ሶስተኛው ጥያቄ የእኔ ጥያቄ አውቆ ፈርድ ሰላትን ያሳለፈ ሰው ቀ ቢያወጣ እንዴት ይታያል ቀ ያውጣ እኮ ነው የሚለው ጅምሁር ልፉቃሃ እኮ ቀ ያውጡ ነው የሚሉት አውቆ ሰላት ያሳለፈ ሰውም ቢሆን ካፊር አይደለም የሚገርማችሁ ከላይ ብንመጣ ዕለማዎች ለሁለት ነው የተከፈሉት አንደኛው ዑለማ አውቆ ሰላት የተወሰው ካፊር ነው አሉ ጨከኑበት ማለት ነው ምንም ማስረጃዎች የሚያሳዩት ይህ ነው አልአህድ ለዚ በይነና ወበይነሁም ሰላፈመንተረካ ፈቀድ ከፈር ነው ረሱል ስ ም ያ በይ ረፊሪስምፍፊበአንድ ሰውእና በሽርክ መካከል ሰላት መተው ነው ያለው በቃ ሰላት ከተው ክገባህ ነው ከሰገድ ከዚያ ወጣህ ነው እንደ ማለት ነው በይነኩፍሪ ሪዋ ሽርክ ይላል ስለዚህ የከፈረ ሰው በአዲስ ሻሃዳውን አጠናቆ መግባት ነው እንጂ ምን ያወጣል አሉ ነቲጃው ላይ ተለያዩ ደግሞ ሌሎቹ ዑለማዎች አይከፍርም አሉ ምንም ዩን ምን ላላ ኢለላ አዎ ሙሐመዱን ረሱሉ ላ ሌ አዎ ሶላትን አውቆኔይት አውአውቆነትው ስለዚ አይከፍርም አሉ አይከፍርም ያሉት ሰው ደግሞ የሀያ ዓመት ሶላትን ቢሆን ያውጣሉ አንዱኮ ነው እቺን ከናንተ አስተምሩት አለ ቀዷ አታውጡ የምትሏት ነገር ደስ ብላኛለች አለ አራ በጣም ነው የምትደነግጠ አልኩት የምን ምን ምን መነሻው አለ አረ መነሻው ብለው ነው አልኩት ቀዷ አታውጣ ያሉ ሰዎች እኮ አህመድ ኢብኑ ሐምበል ነብኻሪ ሌሎችም ትላልቅ ሸኾች የምን ቀዷ ነው ከፍራሃል እኮ ይሄ ሰው ኢንታቡ አቃሙ ሰላት ዋአተው ዘካ ይኑኩም ይላልላ ወንድ አደሉም ነውሚ ላሰጡወንድ አደሉም ማለ ደግሞ በሌላ ቦታ ሚ የሆነሰውወንማ ነው ብ አቁ ስለዚህ የሰላት ቀ ማውጣት እና አለማውጣት ጉዳይ በጣም በጣም ከባድ ነው ይህ ማለት መቼስ የተወሰኑ ሰላቶች ከሆኑ ላፍ የለ ላየ ሰላት ስ ቀን የምም ሆነጣ ይላል የብዙ አመት ሶላት የብዙ አመት ሶላት አውጣ ሲባል አንዱ ሶላት ያወጣጡን ቀባ የነገረው ቢያንስ ቢያንስ በአንድ ቀን ውስጥ የሁለት ቀን ሶላት ማውጣት አለበት አሉት እና በዙሁር ጊዜ ሁለት ዙሁር ሌላ በዓሶር ጊዜ ሁለት ዓሶር ምናምን እያለ እንዲሰግድ ማለት ነው የአምስቱን መስገድ አቅቶኛ አይደል እንዲ ያሳለፍኩት ዜ ደረስኩት ሌላ ደግሞ አስር ደግሞ አስራ አምስት አለ ስለዚህ አስጊ ነው ሁለቱ ከዑለማዎቹ ከማስረጃ ኳያ ሲታይ ይከፍራል የሚሉትም ጠንከራ ነው ሚስቱ ትፈታለች ሙስሊም መቃብር አይቀበርም እኮ ማለት ነው ከፍሯል ማለት ያ ከሆነ በጣም አደገኛ ነው እ ቁርን ካለ ዲ ካ ልታሸሽሉ ነው ይሉና ይ ሌሎቹ ደሞ ኢማሙ ሻፍዒ ለምሳሌ ኣይከፍርም ነው የሚሉት። አይከፍርም ግን ይገደል ይላሉ ማ ሻፍዒ አንዳንዱ ሰው እኛ መዝሃብ ሻፍ ና ሻ ኣንገቱ በሉት ነ ሉት ቁረጡት ነው ዩቅተሉ ሓደ ላኮፍ ናቸው ትንሽ ቀለል ያረጉ ከዚ ደሞ ኣይከፍርም ኣይገደልም ግን እስከሚሰግድ ድረስ እድሜልክ ይታሰራል ይላሉ ይሄ ቀላል ነው ራሱ ይሄ ሚስቱና ልጆቹ ጓደኞቹ ዘመዶቹ ሁልጊዜ ግዜ ወን ቤት በር ላይ ምን ሆናችሁ ነው ሲባል አቶ ገሌ ታስሮ ምን ሆኖ አልሰግድም ብሎ አያሳፍርም በአላህ ወይ ኢማም ሻፊዑ ሰለላ አቡ ሁሉ አንገቱን ደፍቶ እንዲኖር ነው ያደረገ ምን ሆኖ አባታችሁ ልጆች አልሰግድም ብሎ ወላ በጣም ነው የሚገርመኝ እኔ እዚህ መስአላ ላይ ብዙ ኪታቦችን አንበጋሉ ምን ይሻላል ምክንያቱም ኔ አብዛ የማውቀው ሰው ብዙ ሰላት ላይ ስለተኛ ሁኖ ስለማቅ ነው በተለይ አሁን አሁን አልምዱላ ብዙ ሰው እየሰገደ ነው ላ ሁሉ መሳጅድ ማት ሞላኮ መስ ሁ አዲስአበባእንዲ ጁሙ ሰግደን ስንወጣ የምናገኘው ሰው ሙስሊም ነጭ ለምሰአልሰድጠ በቃ ላይሰግድ ይችላል በአመት ማን በሳምንት ጁሙአ የሚሰግድ ሰው ማአት አለ በአመት ረመዳን እኮ የሚሰግድ ሰው አለ አንዱ شیخ ሲቀልዱን አንዋር ነበሩ የኢድ ቀን ማግስት የሚረክሰው አንዋር ዙሪያ ምንድነው አሉኝ አላቅም አላቀ ማልኮሽ መስገጃና ነው አሉ ለምን አልኳቸው ረመዳን ሊገባ ሲል ይገዛል ይሄ ሰው ረመን ሲወጣ በቃ እንግዲህ በሚቀጥለው አመት ደግሞ በአዲስ ይገዛለሁ ብሎ በረካሽ ነው የሚሸጠው አሉ ይህ መቀለጫ እኮ ነው ስለዚህ እኔ ታሪክ ይሄ የሚያሳልፉ ሰዎች ብዙ ከሆነ ባያወጡም እኔ አታወጡ ብዬ ሀላፍነት አልወስ ይከፍራል ማለት አለብኝ እንደዚ ካልኩኝ እኔ አይከፍርም የምትለዋ ነገር ትንሽ አሳምናኛለች ትንሽ እንደው ላኢላ ኢላ ያለ ምክንያቱም ኣብ ሓኒ እንተ ተነጋገሩ ይባላል ሸክ እናደረሳ ናቸው ኣሕማድ አሏቸው አንተ ሰላት በመተው ሰው ይከፍራል ትላለሃ ኣሉ ኣልዋቸው ኣው በምሊ ሰልሚነው ታ ኣልዋቸው በምሊ ሰልሚነው ማለት ብሸሃዳማ እያለኑ በሸሃዳ ካሉ ሸሃዳማ ብልዋሉ ሸሃዳ ኳልካደን በመስገዲ ሰልማል ደሞ ማስረጃ ማምጣት ኣለብሃልዋቸው ይባላል

ከኢስላም ያወጣዋል የሚል ነገር የለም ዲ ልዓማ ዚህ ሰፊ መለክት ያላቸው አድርገው ላላ ለላህ ያለ የምትለዋ ሙክልሶን ምን ቀልብህ ያላት ምናምን ያላት ዲስ ከስላም ላይወጣ ይችላል የሚል ተስፋ ይሰጣል ይሉ ስለዚህ ጎበዝ ማለት ሳልፍ ጠንቀቅ ነው ካለፈ በኋላ ደግሞ ትንሽም ከሆነ ማውጣቱ የተሻለ ነው ብዙ ከሆነ ግን ደግሞ ተሰላይትኛውን እንዳያርሰው ባያወጡም ከአላህ ጋራ ራህማውን መጠየቅ ይቻላል የሚል እምነት አለ አላሁ አለም ተውበት ማለት ነው ተውበቱ ግድ እኮ ነው ተውበት አንድም ሰላ ሰአቱም ዘግየት ካለ ተውበት ያስፈልገዋል ጀዛኩም ር